وعلى أذبه
Yeah.
Clásica. Goma e rota leoane întâi de azi mă gămu, mă vizan omul până l-o lichid să ai un gora, mă zice e, de ei trăgăm că mă au, mă nu o să-i ce pe vor să-i lau. ፈልስ ወደብረ ወይ መልሁ ዘግባ ሰግላ
የጌ ግዛት ፍሶስ ለፍቅርኪ ለዘይጸመዶ በቅድመ ስለኪ ስተየ ለለ ጊዜ ያነስዶ ተስፋው ይረክቦ ይበስም መፍቅዶ እቀብኒ በተአምርኪ ወአድንኒ እምማየ በከማዳን ወወልድኪ ለዮናስ ወልደ አማትየ ሟይለ ረብዛንዲ ማርያም በተወስየ ማይለድ ማይለድ ካል ያሰን መዋትየ እብት ስባትኪ ወፍቅርኪ ስትየ ሴሲኒ ማርያም ለሰማልኪ ያሳ አብስታይም ሮም ሰናይ ሮይ እመኒ ፈድፈደ አጥያዝ የምዘዘከሪ ዝተ የበርራየጅ እዞ ከማስተቂ ዮማየ ለስሙከ ወብቱነ ረዴ ወብቱነ ወብቱነ ለስሙ ወለድቁም ወለነፍሰ ሁሉ ቃውም ጊዮርጊስ የዋን በለመስፈርት ዋን ከመግዝትከ ከመግዝትከ ቡር ማርያም ርሯለ ልብ አንተን በቀሎች ወፍጡነ ረድኤት በብዙ ቦታ በብዙ ጾታ በብዙ ጾታ ከመግዝት ከርግመ ኤፍራታ አንበር በላይሉ ምድር በታይታ አምለከ ጊዮርጊስ በስመ ምከት ወምስታ ሞገሰ ስምከ በምድር በታይታ አምለከ ጊዮርጊስ በከመ ስምከ ሞገሰ ስምታ አበኒ ከመስምከ መንታ ወፍጡነ ረድኤት ምርቶ ተርፋ አስዋውሎ ዘይት የዋከ በተወክሎ ጊዮርጊስ ቅሩ ለምረቶ ለተሳይሎ ተወ ከፎትራ ጸሎት ወቃለ ስራ የሁሎ እስመ ልበ አምላክ ርሩ ባቤ ካሎ አፍታሚ ረዴት ማርያ አንቲ ውቱ ረዴት ያይቆም በቤተ ላባ በኩሎ ሊላ ወበኩሉ አልባባ ዘይታ ፈቅረች ነፍስ ስሮ ምዝባ ዘያ ተቅረች ወቦ አይኩን ጸሎ ባፈ መላእክት ወሰን ይትረክም ለለእለቱ ዛስተማሰሮ በተውኔ ማይሌተ ስምኪ ዝንቱ የጋዩ ዋቅያ ቁይም አደግሎቱ እሰግድ መማርያም ለዝክረ ስምኪ በጽዋየ ወይ ሰግድ ካይበለስ ነጅስ ለድንግልና ችክሌ ወይ ሰግድ ስብሰለስል ችግር መጉባኤ ዘይሰገደ ሰለስልኪ አትሪሶ መማሄ በስጋቡ ወበነፍሱ ይርከብ ትንሣኤ ጸሎታ ወረከታ ያሉ ምስለ ኩልነ ህዝበ ክርስቲያን ምስለ ሀገሪትነ ለዓለመ ዓለም አሜን። ልመናዋ ክብሯ በእውነተኛ ላይ ይደርብንና አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ ትምት የሆነች እመቤታችን ቅድስት ድንግል ማርያም ያደረገችው ታምር ይህ ነው። እዚህ በደብረ ምጥማቅ አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ በጸናች ክብርት እመቤታችን ስም በተሰራች ቤተ ክርስቲያን ምንጭ ነበረ። ይኸውም የበጋ መሰብሰቢያ የነበረ ነበረ። የመነኮሳቱም ልማዳቸው በአመት ሁሉ የገዳሙ በዓል ከመድረሱ አስቀድሞ
ሰውን በደሞዝ ቀጥረው ግመሎች እየሰጡ ውሃ ያጠጧቸው ነበርና የሚያጠረቅሙበት ጉድጓድ ይመሩት ነበር። ውሃውም ከገዳሙ የራቀ ነበርና በአንድ ዓመት የገዳሙ በዓል የሚከብርበት ቀን ደርሶ ግመሎቹ በዘገዩ ጊዜ መነኮሳቱ በዓሉን ለማክበር ሰዎች ወደ እኛ መጥተው ውሃ ካላገኙ በውሃ ጥም ይሞታሉ ብለው ፈሩ። ከእሳቸው ዘንድ አንድ አህያ ነበርና ከመነኮሳቱ ለአንዱ መነኩሴ ወስዶ ውሃ ይጭንበት ዘንድ ያን አህያ ሰጡት። በሄደም ጊዜ በፀሐይ ቀልቡና ይህ አህያ የሚጭነው ውሃ ምን ይበቃል እያለ ያለቅስ ጀመር። ሶስት ወርም ያህል ውሃ ቢጭኑበት የሚያከማቹበትን ጉድጓድ አልሞላውም። ሂዶ በተመለሰ ጊዜ በመንገድ ሳለ በልቡ ያሰበውን ለወንድሞቹ መነኮሳት ነገራቸው። እነዚህም መነኮሳት ወንድማችን ሆይ ምን ትላለህ? ምንስ ትሰራለህ? አሉት። ከሶስት ቀን በቀር የበዓል መድረስ አልቀረም ነበርና አምላክን የወደደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የገዳሙን ግመሎች ፈጥና ያደርሳቸው ዘንድ ወደ ቤተ ክርስቲያን ገብተው እንዲለምኗት በምክር አንድ ሆኑ። ያውም ባይሆን በሚሻው ነገር ትሰራላቸው ዘንድ ከዚህ በኋላ መርጣ እንደወደደች ትሰራላቸው ዘንድ ወደ ቤተ ክርስቲያን ገብተው ተገልጸው ግንባራቸውን ምድር ላይ አስነክተው በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የሕይወት እናት ወደምትሆን እመቤታችን በፍጹም ልቅሶና ልመና ሰገዱ። በእግዚአብሔር አምነው በወለደችውም በእመቤታችን አምነው ከቤተ ክርስቲያን ወጡ። ሌሊቱን ሁሉ ፈጽመው ሲያዝኑ አደሩ። መንፈቀ ሌሊትም በሆነ ጊዜ ከተነሳው ከነፋሱ ኃይል ጽናት የተነሳ የገዳሙ ቅጥ እስኪናወጡ ድረስ እግዚአብሔር ጽኑ ነፋስን አስነሳ። ወደሚጠራቀምበት እስኪያደርሰው ድረስ ነፋሱ ውሃውን ወደ ላይ አወጣው፣ አጠራቀሚያውም መላ። መነኮሳቱ ይህን አላወቁም ነበር። ይህ ድምፅ ነፋስ ብቻ መስሏቸው ነበር እንጂ ሲነጋ መነኮሳት መጥተው ውሃውን ወደሚያጠራቅሙበት ገብቶ እስከ ወሰኑ ድረስ መልቶ አገኙት። ውሃው እስከ በዓሉ መጨረሻ ድረስ ኖረ። ሕዝቡም ሁሉ እንደ ልማዳቸው ደርሰው ውሃው ወደ ገዳሙ በመግባት የተደረገውን ታምራት አዩ። ወደ ቤተ ክርስቲያን ገብተው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እንደ ለመኗት የሚያጠራቅሙበትን እስኪሞላው ድረስ ከፈሳሽ ውሃ በነፋስ ኃይል እንዳመጣችላቸው ነገራቸው። በግንቦትም በ26ኛው ቀን እግዚአብሔርን ፈጽመው እያመሰገኑ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን እያመሰገኗት ሁሉም እያንዳንዱ ወደ የቦታው ተመለሱ። ውሃውም ወደ ቀድሞ ቦታው ተመለሰ። ወንድሞቼ ሆይ አወቃችሁን? እምነቱን በእናቱና በእግዚአብሔር ላይ ያደረገው ሁሉ አያፍርምና ያሰበውና የወደደው ሁሉ ይደረጋልና ልመናው አክብሯ በእኛ ላይ ለዘላለም ይደርብን፣ አሜን። ከእመቤታችን ረድኤት በረከት እንዲያሳትፈን በዓሉን የሰላም የፍቅር በዓል እንዲያደርግልን አቡነ ዘበሰማያት
ማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ ፍጻሜ። ወሰርከ ሰንበት ለጸቢያ አሁድ መጻት ማርያም መግደላዊት ቅዳሜ ሌሊት ለሁዳትያ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ መጡ። ነው ታላቅ ንውጽውጽታ ሆነ፣ የእግዚአብሔር መልአክ ከሰማይ ወርዷልና አጣውን ከመቃብሩ ላይ ከመቃብሩ አፍ ላይ ያችን ደንጊያ አንከባሎ በላይዋ ተቀመጠ። መልአኩ እንደ መብረቅ ልብሱም እንደ በረድ ነጭ ነበር። ከግርማውም የተነሳ መቃብሩን የሚጠብቁ ታወቁ፣ እንደ በድንም ሆኑ። ያ መልአክ መለሰ፣ ሴቶችንም እንዲህ አላቸው፣ እናንተ ሳትፍሩ የተሰቀለውን ኢየሱስን እንደምትሹ አውቃለሁና፣ ከዚህ ግን የለም፣ እሱ እንደ ተናገረው ተነስቷል። ነገር ግን ኑና ተቀብሮበት የነበረውን ቦታውን እዩ። ፈጥናችሁም ሂዱና ለደቀ መዛሙርቱ እንደተነሳ ንገሯቸው። እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ። እነሆ ነገርኋችሁ። በፍርሃት በታላቅ ደስታም ከመቃብሩ ፈጥነው ሄዱ፣ ለደቀ መዛሙርቱም ይነግሩ ዘንድ ቸኮሉ። ለደቀ መዛሙርቱ ሊነግሩ ሲሄዱም ጌታ ኢየሱስ በመንገድ ተገለጠላቸውና እንዴት ናችሁ አላቸው። እነሱም ቀርበው እግሩን ይዘው ሰገዱለት። ከዚህም ቀጥሎ ጌታ ኢየሱስ እንዲህ አላቸው፣ አትፍሩ፣ ሂዱና ወደ ገሊላ እንዲሄዱ ለወንድሞቼ ንገሯቸው፣ በዚያም ያገኙኛል። እነሱም ከሄዱ በኋላ ወታደሮች ወደ ከተማ ገብተው የሆነውን ሁሉ ለካህናት አለቆች ነገሩ። ተሰብስበውም ከሽማግሌዎች ጋር መክረው ለወታደሮች ብዙ ወቅት ሰጥቷቸው እንዲህም አሏቸው፣ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህ ነገር በአሕዛብ ዘንድ የተሰማ እንደሆነ እኛ እናሳምነዋለን፣ እናንተንም እናድናችኋለን። ነገራችሁንም እውነት እናስመስለዋለን፣ እንዳታዝኑም እናደርጋለን። ጭፍሮቹም ገንዘቡን ተቀብለው እንደ መከሯቸው አደረጉ። ይህም ነገር እስከ ዛሬ በአይሁድ ዘንድ ሲነገር ይኖራል። አስራ አንዱ ደቀ መዛሙርቱ ግን ወደ ገሊላ ጌታ ኢየሱስ ወደ አዘዛቸው ተራራ ሄዱ። ባዩትም ጊዜ ሰገዱለት።
እኩሌቶቹ ግን ተጠራጠሩ። ጌታ ኢየሱስም ቀርቦ ሥልጣን ሁሉ በሰማይና በምድር ተሰጠኝ ሲል ተናገራቸው። ሂዱና አሕዛብን ሁሉ አስተምሩ፣ ስታጠምቋቸውም በስመ አብ ወወልድ ወመንፈስ ቅዱስ በሉ፣ ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ በዘመኑ ሁሉ ከእናንተ ጋር እኖራለሁ። ከአስራ ሁለቱ ሐዋርያት አንዱ ሐዋርያ ማቴዎስ በምድረ ፍልስጤም በዕብራይስጥ ቋንቋ የጻፈው ወንጌል ተፈጸመ። መንፈስ ቅዱስ እያተጋው የጻፈው ጌታችን ኢየሱስ ክርስቶስ በሥጋ ወደ ሰማይ ካረገ በኋላ በስምንተኛው ዓመት ቀላውዲዮስ ቄሳር በነገሰ በመጀመሪያው ዓመት ለእግዚአብሔር ምስጋና ይሁን፣ አሜን። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። የማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ መጨረሻው። ሰንበትም አለፈች። ማርያም መግደላዊት፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሥጋውን ሊቀበሉ ሽቱ ገዙ። በአይሁድ ሰንበትም እጅግ ገስግሰው ወደ መቃብር ሄዱ። ፀሐይም በወጣ ጊዜ እርስ በርሳቸው ደንጊያውን ከመቃብሩ አፍ ላይ ማን ያነሳልናል አሉ። ሩጠውም ደንጊያይቱን ተነስታ አዩ፣ እጅግም ታላቅ ነበረች። ወደ መቃብሩም በገቡ ጊዜ አንድ ጎልማሳ ንጹሕ ልብስ ለብሶ በስተቀኝ ተቀምጦ አገኙና ደነገጡ። መልአኩም እንዲህ አላቸው፣ አትደንግጡ፣ የተሰቀለውን የናዝሬቱ ኢየሱስን ትሻላችሁን? ተነስቷል፣ ከዚህ የለም፣ የተቀበረበት ቦታ እነሆ። ነገር ግን ሂዱና ለደቀ መዛሙርትና ለጴጥሮስ ወደ ገሊላ እንደሚቀድማቸው ንገሯቸው፣ እንደ ነገራቸውም በዚያ ያዩታል። ከመቃብርም ወጥተው ሸሹ፣ ፍርሃት ድንጋጤም ይዟቸዋልና፣ ስለ ፈሩም ለማንም ለማን አልተናገሩም። ያዘዛቸውን ሁሉ ለጴጥሮስና ለወንድሞቹ ነግረው በፈጸሙ ጊዜ ከሙታን ተለይቶ ከተነሳ በኋላ ጌታችን ተገለጠላቸው። ለዘላለም ሕይወት የሚሆን የማይለወጥ ቅዱስ ወንጌልንም ለፍጥረቱ ሁሉ ከምስራቅ እስከ ምዕራብ ይሰብኩ ዘንድ ላካቸው። በተነሳ ጊዜም በእሁድ ሰንበት ማለዳ ሰባት አጋንንት ላወጣላት ለማርያም መግደላዊት አስቀድሞ ታያት። እሷም ሂዳ ቀድሞ ከእሱ ጋር ለነበሩትን ሲያዝኑ ሲያለቅሱ ሳሉ ነገረቻቸው። እነሱ ግን እንደተገለጠላት ሕያው እንደሆነም በሰሙ ጊዜ አላመኗትም። ከዚህም በኋላ ከነሱ ለሁለቱ ወደ ጫካ ሲሄዱ በሌላ አይነት ተገለጠላቸው። እነሱም ደግሞ ሄደው ለባልንጀሮቻቸው ነገሩ፣ እነሱንም ቢሆን አላመኗቸውም። ከዚህም በኋላ ደግሞ አስራ አንዱ ለምግብ ተቀምጠው ሳለ ተገለጠላቸው። ስለ ሃይማኖታቸው ጉድለት ገሰጻቸው። የልባቸውን ጽናት አለማመናቸውን ነቀፈ። ያዩትን እንደተነሳ አላመኗቸውምና እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ለፍጥረትም ሁሉ ወንጌልን ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። ይህች ምልክት በስሜ የሚያምኑትን ትከተላቸዋለች። በስሜ አጋንንትን ያወጣሉ፣ በሌላ ቋንቋም አዲስ ነገርን ይናገራሉ። የምድር አራዊትን በእጃቸው ይይዛሉ፣ የሚጎዳቸው ነገር የለም። የሚገድል መርዝ ቢበሉም ቢጠጡም የሚነካቸው የለም። በድውያን ላይም እጃቸውን ይጭናሉ፣ ይዳስሳሉ፣ ድውያኑንም ይፈውሳሉ። ጌታ ኢየሱስም ከነገራቸው በኋላ ወደ ሰማይ አረገ፣ በአባቱ በእግዚአብሔር አብ ዙፋን ተቀመጠ። እነሱም መጥተው ጌታ እየረዳቸው ቃሉንም በማያቋርጥ ትምህርት እያጸናላቸው በአራቱ ማዕዘን አስተማሩ። ከሰባ ሁለቱ አርድእት አንዱ ወንጌላዊ ማርቆስ የጻፈው ወንጌል ተፈጸመ። የጻፈውም በሮማ አገር በሮማይስጥ ቋንቋ ጌታችን በሥጋ ወደ ሰማይ ባረገ በአስራ አንድ ዓመት ቀላውዲዮስ ቄሳር በነገሰ በአራት ዓመት ነው። ለእግዚአብሔር ምስጋና ይሁን፣ አሜን። የሉቃስ ወንጌል ምዕራፍ 24 ከቁጥር 1 እስከ 13 ወበእሁድ ሰንበት በጽባህ አሌሌያ ከይሰ ወፈራ ሀበ መቃብር ወሰዳውተ አፈዋተ ዛስተዳለዋ። በእሁድ ሰንበትም በጥዋት ማልደው ገስግሰው ወደ መቃብር ሄዱ።
ያንን ያዘጋጁትን ሽቱ ወሰዱ። ሌሎች ሴቶችም አብረዋቸው ነበሩ። ያችን ደንጊያ ከመቃብሩ ላይ ተነስታ አገኟት። ወደ መቃብሩም ገቡ፣ ግን የጌታ የኢየሱስን ሥጋ አላገኙም። ስለዚህም ነገር የሚሉት አጥተው ሲያመነቱ ሁለት ሰዎች ከፊታቸው ቆመው ታዩአቸው። ልብሳቸውም ያብረቀርቅ ነበር። ፈሩ፣ ፊታቸውንም ወደ ምድር አቀረቀሩ። እነሱም እንዲህ አሏቸው፣ ሕያውን ከሙታን ጋር ምን ትሹታላችሁ? ተነስቷል፣ ከዚህ የለም። በገሊላም የሰው ልጅ በኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንዳ አለው። ይሰቅሉታል፣ ይገድሉታል፣ በሦስተኛውም ቀን ይነሳል ያላችሁን አስቡ። ቃሉንም አሰቡ። ከመቃብርም ተመልሰው ለአስራ አንዱ ሐዋርያትና ለቀሩትም ባልንጀሮቻቸው ሁሉ ይህን ነገሯቸው። እነዚያም ማርያም መግደላዊት፣ ዮሐና፣ የያዕቆብ እናት ማርያም ናቸው። አብረዋቸው የነበሩትም ባልንጀሮቻቸውም ናቸው። ይህን ለሐዋርያት የነገሯቸው ይህም ነገር በፊታቸው እንደ አእምሮ ማጣት ሆነ። አስተባበሏቸው፣ አላመኗቸውም። ጴጥሮስም ተነሳ፣ ወደ መቃብር ፈጥኖ ሄደ። ዘልቆም በተመለከተ ጊዜ በፍታውን ለብቻው ተቀምጦ አየ። የሆነውንም እያደነቀ ተመለሰ። በኤማውስ መንገድ ይቀልል ህልፈተ ሰማይ ወምድር ይቤ ጊዜ እምትደቃቲ ቃል ይቤ ጊዜ ሞሪቶም ነቢያት that the Vatican.
Ah.
ሰዓት
ቦታ
Amen.
Yeah.
Yeah.
ማይከል ይሆን ማይከል ሁሉ ከሞት ከላለ ማለት ዮ ስለ አርስተ ሊቃነ ጳጳሳትን አባ መርቆሬዎስ አባ ማትያስ ወስለ ጳጳስን አባ ዲዮናስዮስ ወምስለ መካነ ስካይዝ ነው ስለ ሀገሪቱን ኢትዮጵያ ወስለ ኩል ነዘበ ክርስቲያን ለዓለም አለ ቅዱ Yeah.
ወገባሬ ኩሉ ንጽሕት አስተርኢ። አቤቱ ሁሉን ለፈጠርህ ለማትመረምር አምላክ ለአንተ ሰውነታችን እናስገዛለን፣ የንግ ምስጋናንም እናቀርብላለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠራት ከዓለም አስቀድሞ ከአብ የተወለድክ አንተን እናስና እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠር የተፈጠሩትን የተሰወሩትን የፈጠር የማይታይ ንጹሕ ቅዱስ የምስጋና ውጥበብን ያስረዳኝ የተናገር የማይጠፋ ብርሃን ለእኛ ተስፋ ያስደረከልን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ አንተ አገልጋዮች እናመሰግናለን። የጥበብ መገኛ የቅዱሳን መምህርና የዓለም መሰረት የብፁዓንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኩር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን የአንተን ጸጋ የሰጠህን ነውር የሌለብህ ንጹሕ አባ ብነቀዝ የማያበላሸው ገንዘብ ያለ ሱም ልቡናቸው ለሚያምሩብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩ ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ አባት ፈቃድ አራክልን፣ ከጨለማ ወደ ብርሃን አወጣህ፣ ከሞት አድነህ ሕይወትን ሰጠህ፣ ከመገዛት ነፃ ወጣህ፣ በመስቀል በሰማይ ወዳለው ወደ አባት ያቀረብከ አቤቱ በወንጌል መራህ፣ በነቢያት አረጋጋህ፣ ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። እናመሰግናለን። ከሁሉ በላይ የምትሆን የእግዚአብሔር ልጅ ኢየሱስ ክርስቶስ ወይ ጌትነት ለዘላለም ከሚሆን መንግስት ጋር በቃላችን ይህንን ምስጋና ሶስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራር በመፍራት ያመሰግኗል። ነፍስ ሁሉ የሚፈራው የሚያመልክ የጻድቃን ነፍሳት በአንተ ጽንቶ ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረክልን ከጥፋት አድነህ የሕይወት ወደብ የሆንከን የዘላለም ድነት አለኝታ ያለበት መሸሻ የሆንክን በባሕር የተጨነቁትን የምታድን በምድረ በዳም ያሉትንም የምታድን በጽኑ እስራት ካሉትም ጋር አብረሃቸው የምትኖር ከሞት ማሰሪያ የፈታ ችግረኞችና የሚያለቅሱትን የሚያረጋጋቸው የደከሙትን በመስቀሉ የሚያድን ከመመንበት ከእኛ ማዕቱን ሁሉ የሚያረቅ ነቢያትና ሐዋርያት በው ያመሰገኑህን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሰራን በትእዛዝ እንሄድ ዘንድ አድርገን ሁሉንም በቸርነት ጎብኝ። ትንንሾቹንም ትልልቆቹንም ገዥውንና ሕዝቡንም ጠባቂውንና መንጋውንም አቤቱ አምላካችን ሆይ ክቡር መንግሥትን ያንተ የሆነው ለዘላለም አሜን እምቅድመ አለ ይዜኒ Yeah.
ሶስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ የጡታን ሰውነት የሚጎበኝ የተቸገረውን ሰውነት ቸል የማይል ከአገራቸው የተሰደዱትን የሚቀበላቸው የሚረዳቸው በመከራ ያሉትን የሚያድን ለተራቡት የሚበቀልላቸው ለተበደሉት የሚበቀልላቸው የምእመናን ወዳጅ ለጻድቃን የሚመሰክርላቸው የንጹሐን ማደሪያቸው በእውነት የሚለምኑትን የሚሰማ ባልቴቷን የሚሰውር አባትናት የሞቱበትን የሚያድን የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ ሀብት ጸጋ ኃይል የመንፈስ ቅዱስ ጉባኤ የምትሆን አቤቱ አንተን ስናመሰግን ዘወትር የመንግሥትን ነገር በልቦናችን እናውቃለን። አንተ ስለገለጽክልን ልጅ ወዳጅህ ጌታችን ኢየሱስ ክርስቶስ ስለገለጸልን ዘቦቱ ለከ ስብሐት ወዘለዓለም በኪዳነ ቃል በሕገ ወንጌል በአማኑኤል ስም በተወጋ ጎን በፈሰሰው ደም በቅድስት ድንግል በእናት በቅዱሳን መላእክት ጻድቃን ሰማዕታት ሁሉ ብለህ ይቅርታን ምሕረትን ቸርነትን ፈጥነህ እንድትልክልን እንለምናለን። አንተ እግዚአብሔር ሆይ በዚህ ሰዓት በዚህ ቦታ ተሰብስበው ለተማጸኑ ምእመናን ሁሉ ከኃጢአት በስተቀር ለእነሱ የሚበጀውን የልቦናቸውን መሻት ፈጽምልን። ሕፃናቱን አሳድግ፣ ሕያዋንን ጠብቅ፣ የሞቱን ወገኖቻችን ነፍሳቸውን ማርልን። አገራችን ኢትዮጵያን ተዋሕዶ ቤተ ክርስቲያናችን ከጥፋት ከውድቀት ወገኖቻችን ከኃጢአት ከመቅሰፍት ትሰውርልን። አምላካችን እግዚአብሔር ሆይ ከባሕሩ ረድኤት በረከት እንድታስፈን በዚህ ዕለት መታሰቢያ የተደረገላቸውን ወልደ ሐዋርያትን ገብረ ሐናን፣ ጥበበ ሥላሴን፣ ወለተ ገብርኤልን፣ ወለተ ጻድቅን፣ ወለተ ኪዳንንና ወለተ ሚካኤልን በመንግሥተ ሰማያት በክብሮት አሳርፍልን። በጸሎት አስቡን አስታውሱን ያሉንን ኃይለ ገብርኤልን በምሕረት ጎብኝልን። እግዚአብሔር ሆይ ለክብራነ ትንሣኤ በረከት እንድታሳትፈን እንዲህ ስንል ስምን እንጠራለን። አባታችን ሆይ በሰማያት ትኖር
አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ለዋነ ለመንግስተ ሰማያት ሁላችንም የበቃን የተዘጋጀን እንዲያደርገን 12 ጊዜ ሲማርን ክርስቶስን ንጽሕትና ርኅርኅት ስለምትሆን ስለ እናቱ ብሎ ይምረን ዘንድ እንደዚሁም በእንተ ማርያም ማረን ክርስቶስን። በነቢይ ባሊሁ አውቀን በድፍረት ሳናውቅበት ስህተት የተሰራውን ሁሉም አይሰራት ያት እግዚአብሔር ይፍታ። ክርስቶስ ተንሳ ሙታን አሰሮ
አሜን።